ብን ወዲ አብነዘዋችሁ ይመረጃችሁ በሰዓታችን ተገኝተናል ለሰዓቱ ካሰናዳናቸው መረጃዎቻችን መካከለም በኢትዮጵያ ለመጀመሪያ ጊዜ ያየር በረራት ኬት በዱቤ መሸጥ ሊጀምር መሆኑና እንዲሁም በኤሌክትሪክ የሚሰሩ አውቶቡሶች በዱቤ ሊገዙ ነው የሚሉ መረጃዎችን አካተናል እንድትከታተሉን ስንል በአክብሮት እንጋብዛለን ወደ ቀዳሚው መረጃችን سنልፍ በኢትዮጵያ ለአየር በረራ ትኬት በዱቤ መሸጥ ሊጀምር መሆኑ ነው። ይህንን አሰራር ለመጀመሪያ ጊዜ ተግባራዊ የሚያደርገው ጉዞጎ የተሰኘውና የኦንላይን መተግበሪያ የኤሌክትሮኒክ የአየር ትኬት ከፍያ አገልግሎት ሰጪ ሲሆን ለዚህ ትኬትን በዱቤ መቁረጥ የሚያስችል መጀመሪያ ይብረሩ በኋላ የተዘረጋው ይህ አዲስ አሰራር የሀገር ውስጥም ይሁን የውጭ ሀገራት የአየር በረራን ማድረግ የሚፈልጉ ደንበኞች የዱቤ አየር በረራን አድርገው ከፍያቸውን ከበረራቸው በኋላ መፈጸም እንዲችሉ ተደርጎ የተዘጋጀ ስለመሆኑ ተነግሯል። በጉዞጎ አማካኝነት የዱቤ አየር በረራ ማድረግ የሚፈልጉ ደንበኞች ከመስሪያ ቤታቸው ደብዳቤ በማጻፍና ተገቢ መረጃዎችን በማሟላት የሁሉንም አየር መንገድ ትኬት ማግኘት ይችላሉም ተብሏል። መረጃው የናሁ ኢትዮጵያ ነው። ቀጣዩ መረጃችን በአዲስ አበባ በ1.3 ቢሊዮን ብር አዲስ ፓርክ ሊገነባ ነው። የአዲስ አበባ ከተማ አስተዳደር ሁለተኛ መስቀል አደባባይ ሲል የጠራውን ለሚ ፓርክ የተሰኘ ግዙፍ ግንባታ በይፋ ተጀምሯል። ለግንባታው 1.3 ቢሊዮን ብር በጀት የተያዘለት ሲሆን ግንባታው 14400 ካሬ ሜትር ላይ የሚያርፍ ይሆናል። በግንባታው ወቅት ከ1000 በላይ ዜጎች የስራ ዕድል ይፈጥራል ተብሏል። በአስር ወራትም ተገንብቶ እንደሚጠናቀቅ ተዘግቧል። ቀጣዩ መረጃችን በኤሌክትሪክ የሚሰሩ 1300 አውቶቡሶች በዱቤ ሊገዙ ነው። በአማርኛ ቋንቋ የሚታተመው ሪፖርተር ጋዜጣ እንደዘገበው በኤሌክትሪክ የሚሰሩ 1300 የብዙሃን ትራንስፖርት አገልግሎት ሰጪ አውቶቡሶችን ከውጭ አቅራቢዎች በዱቤ ለመግዛት ከኢትዮጵያ ብሔራዊ ባንክ ጋር መግባባት ላይ መደረሱን የትራንስፖርትና ሎጂስቲክ ሚኒስትር ኃላፊዎች አስታውቀዋል። ከብሔራዊ ባንክ ጋር የኤሌክትሪክ አውቶቡሶች እንዲያስገቡ መግባባት ላይ ተደርሶ እንቅስቃሴዎችን መጀመራቸው የተናገሩት የትራንስፖርት ዘርፍ ሚኒስትር ዴታ አቶ በርኦ ሐሰን ናቸው። አውቶቡሶችን የማስገባት ሂደትና አስመጪዎችን የማዋፊነት ለከተማው ተናል ብለዋል። ቀጣዩ መረጃችን በደብረ ብርሃን 103 ቢሊዮን ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች ሊሰማሩ ነው። በደብረ ብርሃን ከተማ በኢንዱስትሪ ግብርና እንዲሁም በአገልግሎት ዘርፍ ለመሰማራት ባለሀብቶች ከ103 ቢሊዮን ብር በላይ ካፒታል ማስመዝገባቸውን የከተማው አስተዳደር ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። ሪፖርተር ጋዜጣ ረቡዕ ጥር 10/2015 ዓ.ም በዘገባው ላይ በአሁኑ ወቅት በደብረ ብርሃን ከተማ በግብርና በኢንዱስትሪና በአገልግሎት ዘርፎች ከ700 በላይ ኢንቨስትመንቶች መኖራቸው የተገለጸ ሲሆን ከዚህ በተጨማሪ ከ103 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ ኢንቨስትመንቶች ለመሰማራት ወደ ከተማ መምጣታቸውን የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መመሪያ ኃላፊ ገልጸዋል። አሁን ላይ በአምራች ዘርፍ ላይ የተሰማሩ ከ163 በላይ ኢንዱስትሪዎች ምርት እያመረቱ እንደሚገኙና በዚህ ዓመት ብቻ ከ24 በላይ ኢንዱስትሪዎች ስራ እንደሚጀምሩና ያስመዘገቡት አጠቃላይ ካፒታልም ከ15 ቢሊዮን ብር በላይ መሆኑ ተነግሯል። የተወደዳችሁና የምናከብራችሁ ውድ የአውደ ቢዝነስ ዘገባችን ተከታታዮች አብራችሁን ስለቆያችሁ በድጋሚ ምስጋናችን ይድረሳችሁ። የዛሬው መሰናዶ እንዲህ ተጠናቋል። ሰላም።